ነርስ ልሰጣፍ እስኪ እስከ ግንቦት 15 ወስ ገና ሰላም ነው ስለተከታተላችሁ እናመሰግናለን።
የምስክር ወረቀት ማውጣት እንዳለበት የተደነገገ መሆኑ ይታወቃል። በዚህ መሰረት ከዚህ በፊት በበይነ መረብ መገናኛ ብዙሃን ሳይት ስማርታችሁ የነበራችሁ መገናኛ ብዙሃን እስከ ግንቦት 15 2013 በመመዝገብ የምዝገባ የምስክር ወረቀት እንድታወጡ ያሳስባል። የምዝገባ ቀን ሁኔታዎችን እና የማመልከቻ ቀን ከባለስልጣኑ ዋና መስሪያ ቤት 3ኛ ፎቅ ቢሮ ድረስ መጥራት ወይም ከባለስልጣኑ ከድረገጽ አድራሻ ላይ ማግኘት የሚችሉ ይገልጻል። ማሳሰቢያ፣ ከላይ በተጠቀሰው ጊዜ ገደብ ውስጥ ሳይመዘገብ ሲሰራ የተገኘ የበይነ መረብ መገናኛ ብዙሃን ድርጅት በሕግ የሚጠየቅ መሆኑን እንገልጻለን። የኢትዮጵያ መገናኛ ተገልጿል።